የትራፊክ ፖሊሶች ሲቀጡን ርብጃ ሲወስዱብን ብዙዎቻችን በሳጫለን እነሱ ባይኖሩ ግን ያለውን ጫና እናስተውለው በትክክል በጣም አድካሚ የሙያ ዘርፍ ነው ዛሬ እኔና ስፊ የትራፊክ ፖሊሶችን ለምን አናሳርፋቸውም ብለን አሳርፈናል ሄደን ድካማቸውንም እናንተ ደግሞ ስትሉ መዝናናትም ይኖረዋል በደንብ በጣም ብዙ ነገር አለው ሰላም ኢንስፔክተር ቀነሳ ባላሎ የትራፊክ ሙያ ማሳደግ ያላፊ ነኝ ምን እናግዝ ምን እንርዳቸው እንግዲህ ያውኛ ዛሬ ያው ትራፊኮች ብዙ ጊዜ መንገድ ላይ ሲስተናብሩ ነው የምናውቀውና ለምን ትራፊክ ፖሊሶችን አናሳርፈን ብለን ልናግዛችሁ ነው አመጣጣችን ከኢቢኤስ ቴሌቪዥን ነው የመጣነው እንደምታውቀው እና ትንሽ ረፍት መንዘጥበት ፕሮግራም አለ እና ዛ ትንሽ ረፍት መንዘጥበት ፕሮግራም ላይ ከናፍቂ ጋር ጧት እንደም ከቤት አብረን ነበር ቢካረከተ ብሩ ደስ ላይገባው እና ስለዚህ በጣም ሪሊ አድካሚ ነው እንዴ ዛሬ ትራፊክ ፖሊሶችን ማናሳረፈው ብለን ተነጋገርና ተስማማ አይ ተንሱን ይጅዋል መጣ ማልክ ተንሱ ያስቸግረኛል ስለዚህ ናፍቂን ይጀት መጣው ብለዋለሁ የኛን ልታግዙ የኛ ስራ ልትሰሩ ነው ዩኒፎርም እንደዚህ ትለብሳላችሁ ትሬኒንግ ሰራላችሁ እንደኛ ሸንቃጣ ሆናችሁ እንግዲህ ታግዙናላችሁ ማለት ነው መጀመሪያ ስራውን ከመጀመሩ በፊት ልብሱን ተኩሶ አጽድቶ ንጹህ ሆኖ ወደ ስራ የሚሰማራው ስለዚህ ልብሶቻችሁን ተኩሳችሁ ተዘጋጁ እንግዲህ ለስልጠናው በጣም ደስ ይለናል እሺ ኦኬ ደ አምሮባችሁ ያው አሪፍ ነው ያለነው በጣም ጥሩ ነው እንዴ እንደሱ አይደለም መስለኝ ያስብ ነው ሰላምታ ሰላምታ ትክክል ነው ትክክል ነው እንደዚህ ሲሰጣው እግር አይነሳም ሳይነሳው አንተ ስለተቀመጥክ ነው እኔ ስለተቀመጥኩ እንደዚህ እኔ እኮ እንደዚህ ላይ እኔማ አብሬው እኮ እንደዚህ ነው በጣም ጥሩ ነው እንዴት ነው አለባበሳችሁ አለባበሳችሁ ጥሩ ነው ያው ስትተኩሱ ምን ስትሉ ሰዓት አርፍዳችኋል ብዙ ወስዳችኋል ስለዚህ አሁን ቀጥታ በፍጥነት ወደ ስራችን ነው የምንሄደው ጥሩ ነው ስለዚህ እዚ የተዘጋጀ እንትን አለ ፊርማ ስትገቡ ስትወጡ ሁሉ ነገር በፊርማ ነው በስንሳት ገባችሁ በስንሳት ወጣችሁ ይሄ የወታደራዊ ስርዓት ስለሆነ ስለዚህ እንደዚህ መንጠባጠብ ምናምን ያስፈልጋል ስለዚህ አሁን እዚች ጋር ተፈርማላችሁ ወደ ስራ ነው ይላል በፍጥነት ስለዚህ አሁን እንዴት ነው የትራፊክ ስራዎችን መንሰራው ማናስተላልፈው እንዴት ነው የሚለውን ደግሞ ግንዛቤ ሰጣችኋለሁ በተጠንቀቅና ያለው ድምጽ ይኖራል እሺ እሺ ድምጽ እንደኔ እ አትመቸው ማሲ ምቸው አዎ እሺ አስፍት ያንተ ጠንቀቅ የግራ ግህን እሺ አ ጥሩ ነው አይዞህ አይከብደንም አረ አይከብደንም ወረፊት ሄይ ግራክ
ቀኝ ያ አት ያ አት ቀኝ ሁለት ሁር አንድ ሁለት ሶስት አራት ያ አት ያ አት ቀኝ ያ አት ቁም ወደ ቀኝ ሁር ማታሳርፍ አሁን እነዚህ ያጃቢ ሞተሮኞቻችን ናቸው መስመር ላይ መታያቸው ስለዚህ እነዚህ ናቸው ይሄ አጃቢ ሞተረኛ ነው እንዳለ መታያቸው ስለዚህ አጀቦይ ሲኖሩ አጀብ ይሰራል ትራፊክ መቆጣ ስራዎች ሲኖሩ ደግሞ የትራፊክ ማስተናበሮችን ይሰራሉ ቀጥታ አሁን ኦሪንቴሽን እዛ ነው ስለዳለ ወራፊት ራቃኝ ያ አት ባላባት ሄ ያ አት ያ አት ያ አት ራቃኝ ቁም ወራግራት ሄ ሳዚ ጋር ቁመቷ እዚህ ጋር ተገኛለች እዚህ ጋር እዚህ ለማhall ላይ ለተለየ እዚህ ሳቸው ማናስፋው በእኛ በወታደራዊ ኤቲክስ እንደዚህ ጺም አሳድጎ ወደ ስራ ማሰማራት ክልክል ነው እኛ ጋ ምንም አይነት ጺም ጺምና ጸጉር ማደግ የለበትም ከአንድ ኢንች በላይ በጺምም ደረጃ ላይ ፈጽሞ ጺም እዚህ ጋ ማሳይበት መደረግ የለበትም ለምንድን ነው እንደዚህ አንኩ ያደረ አጥሩ ጥያቄ ነው እኛ ሳናስቡ ነው የትንሽ ረፍት ምን ሰጥበት ሰዓት ላይ ነው ያለነውና እኔና ባልደረባይ ናፍቄ ረፍት ለማንሰጥም ለነው አልተዘጋጀንበትም ባለመዘጋጀታችን ይቅርታ ጠይቃለሁ ለወደፊቱ በእንደዚህ አይነት ነገር እንትን አይልም ወደኛ ጋር ለተመጡ ስታስቡ የጸዳ ከጽም የጸዳ ነገር ዛች መጣታል ይተበቀባቸዋል እሷ ምንም እንደዚሁ የሊፕስቲክ እንደዚህ ተደርጎ ወደ ስራ እኛ እናሰማራለን ወደፊት ወደኛ ጋር ስትመጡ ጽድት ያለ ነገር ምንም ባህር ነገር ፊታችን ላይ ማይታይ ስለሆነ እሱን አስተካክለሽ ወደፊት እኛ ጋር መንጣት አለብሽ እሺ ይቅርታ አስተካክላለሁ አጠቃላይ ያለውን ነገር በዚህ ደረጃ ላይ ተናግረናል ሁላችንም ወደ ስራችን እንንቀሳቀሳለን ማለት ነው ታው አን ወራቃኝ ሁር ወራፊት ሄድ ክራቃ ቀይ ዞረ በሰላም ረፍ ቃይ ሁለት ሁር ወራግራት ሁር መቷስ አርፍ ዛሬ የሚያርፉ ሁለት አባሎች አሉ ሳጅን ባንቺና ምክትል ኢንስፔክተር ወርቁ ዛሬ ያርፋሉ እነሱን የሚተኩት ናፍቆትና አስፋው መሸሻ ዛሬ ተኳቸዋል ለነሱ ሞራል አሪፍ ነው እንግዲህ ልንጀምረው ነው ዋናው ጋር ገና አልገባንም እስካሁን ወደ ምድባችን ሄድን አስፊ እሺ ገና ባልም ምዱ ደከመ እንዴ አይ እንግዲህ መቋቋም ነው አለኛ ፀሐይ ነው አዎ በጣም በፀሐይ ነው የደረሰው መስቀል አደባባይ አሁን ከምን ነው የምንጀምረው እጅ አልጠፋብህማ አልጠፋም እሺ አደባባይ እንግዲህ አሳልጠናል ይሄንን መስቀል አደባባይ አሪፍ አሳልጠናል ዳሪያጅ አንድ ዳሪያጅ ልኝማ መልካም ጉዞ ይሁንላችሁ እሺ በጣም እናመሰግናለን ቴንክ ዩ
መስኮት የለም እንዴ? መስኮት አይከፈትም? ለምን አታሰራ? ያ አሰራ መስኮቱን አሰራሽ? መልካም سلام نو رازو ترافيك አመዘግናለሁ እግዚአብሔር ይመስገን አዎ ያሳረፋችኋቸው ያሳረፍን ነው አዎ ስራ ጥሩ ነው ወዴት ይሄዳችሁ ነው ወደ መሻለቂያ ይሄድ መንጃ ፈቃድ መንጃ በጣም አሪፍ ነበር። አረ ሙጭ ደክሟል። አሁን እጂ ቀልጣል። መላእክቴኝ ቀልጣል እኮ ይቀደርኩት። በስም ብዙ ጊዜ ለትራፊኮች የተለያየ ስም እንሰጣቸዋለን አስፊ ከተለያየ ነገር ጋር ያያይዘን በእውነት በጣም ሙያቸውን አክብረው የሆነ በፀሐይ በብርድ የሚሰሩ ብዙ ትራፊኮች አሉና አንድ ትራፊክ ባይኖር ብላ አስበው እንደዛ ያለ ታዲያስ በዝናብ በጣም ከባድ ደሞ አይተሻል አዲስ አበባ ደሞ መኪና በጣም በስቷል በጣም አድካሚ ነው በጣም አድካሚ እናመሰግናለን መተናል መተናል እናመሰግናለን ካውን ስላ ስላሳረፋችሁ እናመሰግናለን ሰላም ናችሁ በደም ባረፍ ሻይ ቡና ብለን የመጣ ነው ማክያቶ እንደነበር ስራ ሁሉ ነገር ተጠቅመን መጣን እንዴት አያችሁ
በጣም ከባድ ስራ ነውና የውነት ለሙያውም ለእናንተም ትልቅ ክብር እንዲኖረን አርጎናልና እንደዚህ ህብረተሰቡ ስለምታገለግሉ በጣም እናመሰግናለን። ያመጣችሁኛን ስራ አይታችሁ ገዛ ስላሰጣችሁ እናመሰግናለን። እናመሰግናለን። መልካም ጊዜ። አሁንማ በቃ ወደ ስራው ገብታችኋል። እናንተም የኛን ስራ ገዛ የምትሰጡት እንጂ አታጠሙ፣ እንደማትተላለፉ ነው። ሰላሙን አመሰግናለሁ። የዛሬው እንግዲህ ትንሽ ረፍት ይህን ይመስላል። ደክሞኛል። በማድራት ይላበላቡናል። ልብሳችንን እንቀይርና ደግሞ ወደ ስቱዲዮ እንመለሳለን። በጣም ጥሩ። የዛሬው እንግዲህ ትንሽ ረፍት ይህን ይመስላል። አሁን ወዴት ነው? ስቱዲዮ ስቱዲዮ። ረጋ ብለህ